ሰላም እንዴት ናችሁ? ይህ ራፊ አዲስ ቲዩብ ነው። ራፊ አዲስ ቲዩብ ለእናንተ ያስፈልጋችኋል ብሎ ያሰብኩትን ነገር ይዤላችሁ ቀርባለሁ። ዛሬ ይዤላችሁ የመጣሁት በዓል ስለደረሰ የአዋዜ አሰራር ነው። ለጥብስ ለተለያየ ነገር ለጥሬ ስጋ ይሆነናል። አሁን ጊዜው ኮሮና ነው፣ ጥሬ ስጋ አይቻልም። የሚያስፈልጉንን ነገሮች ነግራችኋለሁ። 5 የሾርባ ማንኪያ በርበሬ፣ 1 የሾርባ ማንኪያ ማር፣ 1 የሻይ ማንኪያ ጨው፣ 1 የሻይ ማንኪያ ኮረሪማ ወይም ቀረፋ ዱቄት መሆን ይችላል። አቼቶ ማር ያስፈልገናል። ያው እንደምትፈልጉት እናንተ መጠኑንም እጥፍ ማድረግ ትችላላችሁ፣ ወይም ይሄ በቃናል ካላችሁ በዚህ ልክ መስራት ትችላላችሁ። እና ክዳን ያለው እቃ ያስፈልገናል። አብረን እንሰራለን። ተከታተሉኝ። ሰብስክራይብ ማድረግ ላይክ ማድረግ አትርሱ። የሚያስፈልገን ነገር አንድ የምንበጠብጥበት እቃ ያስፈልገናል። ተለቅ ያለ እቃ፣ በርበሬ፣ ነጭ ሽንኩርት፣ ቅድም እንደነገርኳችሁ ማር፣ ቀረፋ ወይም ኮረሪማ፣ አቼቶ እና የምንገለብጠው በትልቁ እቃ ውስጥ በርበሬያችንን በትልቁ እቃ ውስጥ እንገለብጠዋለን። እንደምታዩት ሁሉንም እንገለብጠዋለሁ። ብዙ ጊዜ እኔ ስሰራ ደረቅ የሆኑትን ነገሮች እኩል አንድ ላይ እደባልቃቸዋለሁ ማለት ነው። ጨውና ኮረሪማ፣ እናንተ ቀረፋ ካላችሁ ቀረፋ ያላችሁን መጠቀም ትችላላችሁ። ሁለቱን በደንብ እነዚህ ጨው በርበሬና ኮረሪማው በደንብ አድርገን እንደባልቀዋለን። አንድ ላይ ሚክስ እናደርገዋለን። ነጭ ሽንኩርት እንጨምራለን። ነጭ ሽንኩርቱንም እንደባልቀዋለን ማለት ነው። እያጣፈጠልን ነው የሚመጣው በቆየ ቁጥር ፍሪጅ ውስጥ ነጭ ሽንኩርቱም እነዚህ የምንጨምራቸው ነገሮች እያጣፈጠልን ነው የሚመጣው። አዚውን ማር 1 የሾርባ ማንኪያ እናደርግበታለን። 1 የሾርባ ማንኪያ ማር፣ ዘይትና አቼቶቹን እያመጣጣንን ለስለስ ያለ ከፈለግን ዘይትና አቼቶን እኩል መጠን ለስለስ ምንድነው እንዲቀጥንልን መጠቀም እንችላለን ማለት ነው። ዘይቱን አደርጋለሁ፣ በደንብ አርጌ ደባልቀዋለሁ ማለት ነው። እንደምታዩት እንደዚህ በደንብ አርገን እንደባልቀዋለን። ራሱ አዋዜውን በዳቦ ስንበላው በእንጀራ ስንበላው ራሱ በጣም የሚጣፍጥ ነው። ፍሪጅ ውስጥ ተቀምጦ እየቆየ ሲሄድ እየጣፈጠ በጣም ቆንጆ እየሆነ ነው የመጣው። አቼቶ አረግበታለሁ። እንደዚህ በደንብ አርገን እየደባለቅን እንዳይጓጉል በደንብ እያሸን በደንብ እየደባለቅን እናስቀምጠዋለን። እንደምታዩት እንደዚህ እያደባለቅኩት ነው። ትንሽ ወፈር ብሎብኛል። ዘይትና አቼቶ አረግበትና እያቀጠንኩት መጣለው ማለት ነው። ታይት ዘይት ጨምሬበታለሁ። በደንብ ማሸት ያስፈልጋል። ያው በዓል ሲደርስ እንደዚህ አይነት ነገር በደንብ ያስፈልገናል። ከበዓልም ውጪ ቤት ውስጥ ቢኖር ደስ ይላል። ለጥብስ ያባላል። በጣም ቆንጆ ነው። ሁላችሁም እንድትሰሩት ጋብዛችኋለሁ። እስኪ ሞክሩትና በደንብ ትወዱታላችሁ። አያችሁት? ከለሩ ራሱ በጣም ያምራል። አቼቶን እንጨምርበታለን። ውሃም ማልጨምርበት ከፍሪጅ ውጪ እንኳን ተረስቶ ቢቆይ እንዳይበላሽብኝ ነው እንጂ የፈላ ውሃም መጨመር ይቻላል። ውሃን ያልጨምርበትም ለዛሬ እንደዚህ እንደምታዩት በደንብ ላላ ያረኩ አገናኛለሁ። ሌላው የሚከደን እቃ ያስፈልጋችኋል። ተከድኖ ፍሪጅ ውስጥ የምናስቀምጥበት፣ ከድነን ፍሪጅ ውስጥ አስቀምጠን በምንፈልግበት ጊዜ ያወጣን እንጠቀማለን ማለት ነው። እንደምታዩት እኔ እንደምፈልገው ላላ ብሎልኛል። ቆንጆ ላይ ነው ያለው። የሚከደን እቃ አዘጋጅቼ ወደሚከደን እቃ እከተዋለሁ ማለት ነው።
እንደምታዩት በደንብ ቆንጆ ሆኖ ተደባልቋል። እንገለብጠዋለን ማለት ነው። አድርቀን የሚከዳን እቃ እዚህ ውስጥ እንከተዋለን። ውሃ ነገር ባይኖረው እቃችሁ ቆንጆ ነው። ድርቅ ያለ እቃ ይሁን። እቹት እንደዚህ አድርገን 2 ወር 3 ወር ከዛም በላይ መቆየት ይችላል። እኔ ጋር እንደዛ ነው የማቆየው ቤት ውስጥ። በጣም ቆንጆ ነው። በጣም እየጣፈጠ ቆንጆ የሆነ ነው የሚመጣው። ያችሁት እንደዚህ እናደርግና ከላይ ዘይት እናደርግበታለን። ፍስስ አድርገንበት ከላይ ከፈር እንሸፍነዋለን። ያችሁት እንደዚህ ከለሩም በአጠቃላይ ሁሉም ነገር ደስ ይላል። ለበዓል እንግዲህ እንድትሞክሩት ጋብዛችኋለሁ። በጣም ቆንጆ ነው። አመሰግናለሁ። ሌሎቹን ቪዲዮዎች እንድትመለከቷቸው ጋብዛችኋለሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ። ይህ ራፊ አዲስ ቲዩብ ነው። መልካም ጊዜ